ቀጥልም ሰበር ዜና ጀግናው የትግራይ መከላከያ ሰራዊት ባለፉት 2 ቀናት በ3 ግንባሮች ጥቃት በሰነዘረው ቅጥረኛው ሰራዊት ላይ በወሰደው የጸረ ማጥቃት እርምጃም 11 ታንኮች በቦምብ አጋይተዋል። በርካታ የጥራት ክፍለ ጦሮችም ተደምሰዋል። የትግራይ መከላከያ ሰራዊት ባደረሰበት ከፍተኛ ኪሳራ አሁን እየተደረገ ባለው ውጊያ ቅጥረኛው የብልጽግና ሰራዊት ሙሉ በሙሉ ተዳክሞ በኢሳያስ ሰራዊት መተካቱ የገለጹት ወታደራዊ ቃል አቀባይ ታጋይ ገብረ ጻድቃን ይህ ባዕድ ወራራ ኃይል ከትግራይ መሬት ሳይወጣ ግብአተ መሬቱን እንደሚፈጸም በእርግጠኝነት ተናግረዋል። ቃል አቀባዩ አያይዘው ከሃዲው የአብይ ቡድን ለባዕድ ወራሪ አሳልፎ የሰጠውን የትግራይ ክልል ህዝብ ነጻ ለማውጣት ሁሉም በየፊናው መረባረብ አለበት ሲሉም አሳስቧል። ታጋይ ገብረ ጻድቃን የሰጡት መግለጫ ቀጥሎ ይቀርባል። ባለፉት 2-3 ቀናት የትግራይ መከላከያ ኃይላችን አሁንም በከፍተኛ ወኔና ጀግንነት ፍልሚያው እየቀጠለ ነው። ወራሪ ኃይል ፋታ ሳያገኝ አሁንም በመከላከያ ኃይላችን ጀግንነት እየተመታ ነው የሚገኘው። ውጊያው መቀሌ አካባቢና በመቀለ ዙሪያ አካባቢ ያለው ውጊያው ጠላት እንደፈለገ እፎይታ ማግኘት አልቻለም። ጠላት እንደሚዋሸው መቀለ ተቆጣጥረናል፣ እንዲህ ተቆጣጥረናል፣ ጨርሰናል የሚለው ነገር አይደለም። ህዝባዊ ጦርነቱ በቀላሉ የሚያልቅ እንዳልሆነና በህዝባዊ ጦርነቱ የትግራይ መከላከያ ኃይል አሁንም በከፍተኛ ጀብዱ እየተፋለመ ከፍተኛ ድሎችን በማስመዝገብ ላይ ይገኛል። በዚህ 2-3 ቀናት ከገረብ ቸልና ጀምሮ እስከ ሩባ ሰገን 11 ታንኮች ማቃጠል ችሏል። በዚህ እጅ በእጅ ውጊያ ሰራዊታችን በከባድ መሳሪያ ብቻ ሳይሆን በቆረጣ በእጅ ቦምብም ታንኮች እያቃጠለ ነው እና በዚህ 2-3 ቀን 11 ታንኮችን ማቃጠል ችሏል። የፒፒ ኃይል ያሰለፋቸው ኃይሎች አብዛኛው ተዳክሟል። እነዚህ ያሰለፋቸው ኃይሎች 25ኛ፣ 13ኛ፣ 12ኛ፣ 6ኛ መካናይዝድ፣ 31ኛ፣ 20ኛ ብሎ ያሰለፋቸው ኃይሎች ክፉኛ ስለተመቱ መቀጠል አልቻለም እና መቀጠል ስላልቻለ ሁላችንም እንደምንሰማው ከተለያዩ ክልሎች ፖሊስ ሳይጨምር ጥሪ እያቀረበ ነው። የአማራ ክልልና የተለያዩ ክልሎች ልዩ ኃይልም አሰልፏል። ያሰለፋቸው ኃይሎችም ክፉኛ ስለተመቱ ፒፒ መቀጠል ስላልቻለ ሙሉ በሙሉ አሁን እየገጠም ነው ያለን ኃይል ወራሪው የህግደፍ ሰራዊት፣ ወራሪው የኤርትራ ሰራዊት ነው። የኤርትራ ሰራዊት አሰላለፉ በተመለከተ ከመጀመሪያውም ስንገልጸው እንደቆየን በተለያዩ ግንባሮች ፒፒን በመደገፍ ነው እየመጣ ያለ። አሰላለፋቸውም ፒፒ መጀመሪያ ያሰልፍና የፒፒ ኃይል ካለቀ በኋላ ቀጥሎ የኤርትራ ወራሪ ኃይል ነው የሚከተለው። መጀመሪያ ገፈት ቀማሽ የሚያደርጋቸው የፒፒ ኃይሉ ነው። ምልሻው፣ ልዩ ኃይሉ፣ እነዚህ አሉ የሚባሉ የፒፒ ኃይል በቅድሚያ ያሰልፋቸውና እነሱ የእሳት እራት ከሆኑ የጥይት እራት ከሆኑ በኋላ እንደገና የወራሪው የኤርትራ ኃይል ይከተላል እና ወራሪው የኤርትራ ኃይል አሰላልፉ በተመለከተ በተለያዩ ግንባሮች ነው የመጣው። በሰሜን ምዕራብ በምዕራብ አካባቢ የመጣ ኃይል ያየን እንደሆነ 18ኛ፣ 21ኛ፣ 26ኛ፣ 28ኛ፣ 35ኛ፣ 37ኛ፣ 31ኛ፣ 57ኛ፣ 65ኛ እግረኛ ክፍለ ጦሮች በተጨማሪም 46ኛና 48ኛ መካናይዝድ ክፍለ ጦር ከነ 2 ሚሊሻ ብርጌድ ከኤርትራ ዘምተው የመጡ በምዕራብ በኩል በራማ በኩል 53ኛ፣ 39ኛ፣ 525ኛ 2 ብርጌዶች 42ኛ መካናይዝድ ክፍለ ጦር በራማ በኩል አዝምቷል። በገርሁ ስርናይም 39ኛ 525 2 ብርጌዶች 36ኛ 13ኛ እና 55ኛ በተጨማሪም 42ኛ ሜካናይዝድ ክፍለ ጦር የተወሰኑ ብርጌዶች በዚህ አሰልፏል። በዚህ ግንባር 2 ብርጌድ የፒፒ ብቻ ነው የተሰለፈው። በዛላምበሳ ግንባር 11ኛ 17ኛ 19ኛ 27ኛ 2 ብርጌዶች 33ኛ 22ኛ እና 49ኛ ሜካናይዝድ ክፍለ ጦር ተሰልፏል። በራያ ግንባር የነበሩ አብዛኛው የፒፒ ኃይል ነው። 25ኛ 12ኛ 6ኛ ሜካናይዝድ 13 31 የሚባል በዚህ አካባቢ የመጡ የፒፒ ኃይል ሙሉ በሙሉ ተመቷል። እነዚህ ከፒፒ አለኝ የሚላቸው ኃይሎች በሙሉ ስለተዳከሙ
አሁን ጥሪ ወደ ዙሪያ ጥበቃና ወደ ሚሊሻ ነው የዞረው። መላ ኢትዮጵያ የሚገኙ ሚሊሻዎችና ልዩ ብርጌዶች እንዲጠሩ ነው የተደረገው። መጀመሪያ ከአማራ ክልል የመጡ 6 የልዩ ኃይል አባላት ጋፋት፣ በላይ ዘለቀ፣ ጣና፣ ቴዎድሮስ፣ ወልወል፣ ምኒልክ የሚባሉ 6 ብርጌዶች አሰልፎ ነበር የአማራ ልዩ ኃይል። እነዚህ የጥይት ጥቃት ከሆኑ በኋላ እነዚህ ካለቁና ከተመቱ በኋላ አሁን ወደ ዙሪያ ጥበቃ ያሉ መላ የመከላከያ አባላት እያፈላለገ በተዳከሙ ክፍለ ጦሮች ይህ ነው የሚባል ክፍል የሌላቸው እዛው እየተቀላቀሉ ነው እየገጠሙን ያሉ። በቢፒ በኩል ይህ ነው የሚባል የተጠናከረ ኃይል የለውም፣ ሙሉ በሙሉ ተመቷል ሊባል ይችላል። ታዲያ አሁን ማን ነው እየገጠመን ያለ ከተባለ በመቀለ ዙሪያ በአለ ዓሳ፣ በመቀለ ዙሪያ በሳምረ ግንባር በዛ አካባቢ ያለው የጠላት ኃይልና በዚህ ጠቅላላ ያለው ኃይል አሁን ግጥሚያችን ከወራሪው የህግደፍ ኃይል ጋር ነው ያለው። እነዚህ ክፍለ ጦሮች በሙሉ ትግራይ ውስጥ ገብተው የወራሪ ባህሪያ የወራሪ ስራቸው እየሰሩ ነው ያሉ። ወጣቶች በመግደል ላይ ያሉ እነሱ ናቸው። ንብረት በመዝረፍ ላይ የሚገኙ ከፒፒ ጋር ተቀላቅለው እነሱ ናቸው። ከጀግና የትግራይ መከላከያ ኃይል ጋር እየተዋጉ ያሉ እነሱ ናቸው። ስለዚህ ውጊያችን ከወራሪው የኤርትራ ሰራዊት ጋር ነው ያለው። ፒፒ ይህን የሚባል ያሰለፈው ኃይል አሁን የለም፣ ሙሉ በሙሉ ተዳክሟል ሊባል ይችላል። እነዚህ ወራሪ ኃይሎች ትግራይ መቀበሪያቸው እንጂ እንደፈለጉ አድርገው የሚሄዱባት ክልል እንዳልሆነች ደግመን ደጋግመን የትግራይ ህዝብ እየገለጸላቸው ነው፣ የትግራይ መንግስትም እየገለጸላቸው ነው። በዚህ እኩይ ስራቸው ትግራይ የመውረር ባህሪያቸው ከቀጠሉ አሁንም ትግራይ መቀበሪያቸው ነው የምትሆነው። መላ የትግራይ ህዝብ ማወቅ ያለበት፣ መላ የኢትዮጵያ ህዝብ ማወቅ ያለበት ጀግናው የትግራይ ህዝብና ጀግናው የትግራይ መከላከያ እየተዋጋ ያለው ከወራሪው የኤርትራ ኃይል ጋር ነው፣ ከፒፒ ጋር አይደለም እየተዋጋ ያለው። ዲክታተሩ የአብይ ኃይል አገር ለባዕድ ወረራ አሳልፎ ነው ሰጥቶ ያለ። ሙሉ በሙሉ እንዳሻቸው እንዲሆኑ፣ ንብረት እንዲዘርፉ፣ የፈለጋቸው ሰው እንዲገድሉ፣ ኢትዮጵያ እንዲወሩ የፈቀደላቸው ዲክታተሩ የአብይ ኃይል ነው። ስለዚህ ከአሁን በኋላ ውጊያችን ከኤርትራ ሰራዊት ጋር መሆኑ በማወቅ የትግራይ መከላከያ ኃይልና የትግራይ ህዝብ፣ የትግራይ ሚሊሻ፣ የትግራይ ወጣት ይህ ወራሪ ከውጭ የመጣ ኃይል ነው። አሁን ኢትዮጵያ የሚባል ከኢትዮጵያ የመጣ ሰራዊት ብቻ አይደለም እየተዋጋን ያለን፣ የፒፒ ኃይል ብቻ እየተዋጋን ያለ ነው፣ የፒፒ ብቻ አይደለም። ስለሆነም ውጊያችን ከወራሪው ኃይል ጋር መሆኑ አውቆ የኤርትራ ህዝብም እነዚህ ወራሪዎች ለህግደፍ ፍላጎት በየአካባቢ እያለቁ ያሉ ልጆቹ መሰብሰብ መቻል አለበት፣ እጃቸው እንዲሰጡ አጋራቸው ከሆነ የትግራይ ህዝብና የትግራይ መከላከያ ጋር ሁነው ዲክታተሩ የኢሳያስ መንግስት እንዲያስወግዱ መተባበር አለባቸው። አሁን ባለ ወራሪ ባህሪያቸው ወራሪ ስራቸው ከቀጠሉ ግን አሁንም ትግራይ መቀበሪያቸው እንጂ ትግራይ የገባ ኃይል መውጣት እንደማይችል ማወቅ መቻል አለባቸው። መላ የኢትዮጵያ ህዝብም ይህ ዲክታተሩ አምባገነኑ የአብይ መንግስት ሙሉ በሙሉ የኤርትራ ወራሪ ኃይል ትግራይ ውስጥ ኢትዮጵያ ውስጥ እንዲኖር ነው እየፈለገ ያለ። ውጊያችን ከውጭ ወራሪ ጋር መሆኑ አውቆ ከመላ የትግራይ መከላከያ ኃይልና ከመላ ትግራይ ጋር መተባበር አለበት። ይህ አልሰማ ብሎ የሚመጣ ወራሪው ኃይል ግን አሁንም በተባበረ የትግራይ ክንድ መላ ሚሊሻው፣ መላ ወጣቱ፣ የመከላከያ ኃይሉ የትግራይ ህዝብ ሉዓላዊነቱ አሳልፎ የሚሰጥ አይደለም። መሬቱ ለባዕዳውያን አሳልፎ የሚሰጥ አይደለም። ንብረቱ እየተዘረፈ ዝም ብሎ የሚያይ አይደለም። ልጆቹ እየተገደሉ ሰላማዊ ሰው እየተገደለ ዝም ብሎ የሚያይ አይደለም። ሁላችንም ህዝባዊ ጦርነቱን ተባብረን አሁንም ወራሪ ኃይል ትግራይ መቀበሪያው እንድትሆን በበለጠ ጀግንነት እየተፋለምን ነው። ህዝቡም እየተፋለመ ነው። አሁን መቀበሪያቸው እንጂ እንደፈለጉ የሚያደርጓት ትግራይ እንደሌለች ማወቅ መቻል አለባቸው። ትግራይ ታሸንፋለች። ድሉ የኛ ነው።